ጠቅላላ በዓልን ተከትሎ በሐዋሳ ከጠፋው የሰው ህይወትና ንብረት ውድመት ጀርባ ያሉ አካላትን ከህዝብ ጋር በመሆን ለህግ ለማቅረብ መንግስት እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በህገ መንግስቱ ለታራሚዎች የተሰጡ መብቶችን በማስከበሩ ረገድ ማረሚያ ቤቶችና የፖሊስ አካላት ያሉባቸውን ክፍተቶች ሊያርሙ እንደሚገባ የሰብአዊ መብት ምሁራን አስታወቁ። ባለፈው የፈረንጆቹ አመት 69 ሚሊዮን የሚጠጉ ሰዎች ከአካባቢያቸው መፈናቀላቸውን የተባበሩት መንግስታት ድርጅት ሪፖርት አመለከተ። በድጋሚ እንደምናመሻችሁ ተመልካቾቻችን፣ የዜና ሰዓታችን ባለመጠበቃችን ይቅርታን ጠይቃለን። ወደ መጀመሪያው ዜና አልፋለሁ። የፍቼ ጫምባላላ በዓልን ተከትሎ በሐዋሳ ከጠፋው የሰው ህይወትና ንብረት ውድመት ጀርባ ያሉ አካላትን ከህዝቡ ጋር በመሆን ለህግ ለማቅረብ እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በተለይ በሐዋሳ ከወላይታ ሶዶ የተለያዩ የህብረተሰብ ክፍሎች ጋር ካለው ወቅታዊ ሁኔታ ጋር በተያያዘ ከህዝቡ ጋር ተወያይቷል። ጠቅላይ ሚኒስትሩ በፍቼ ጫምባላላ በዓል ወቅት የሰው ህይወትና ንብረት ላይ ጉዳት እንዲደርስ ያደረጉ አካላት በህግ እንዲጠየቁ የሁሉም ተሳትፎ ያስፈልጋል ብለዋል። ፍቼ ጫምባላላ የእርቅ፣ የፍቅር፣ የሰላም በዓል መሆን ብቻ ሳይሆን ሰው የራሱን ቤተሰብ ቀብሮ እንኳን ሀዘን የሚዘነጋበት ትልቅ በዓል መሆኑን ነው የሰማሁት። በዚያ አግባብ ይህንን በዓል በደም በጥላቻ መጥፎ በሆነ መንገድ እንዲያልፍ እንዲታወስ ያደረገ ማንኛውም ኃይል የሲዳማ ህዝብ ጠላት ነው። ይህንን ጠላት ባህላችንን ያጎደፈውን ጠላት ሹመኛም ይሁን ተማሪም ይሁን ለምኖ የሚያድር በጋራ ሆነን ለህግ ፊት ማቅረብ ይኖርብናል። በውይይቱ ወቅት ተወያዮቹ ለጠቅላይ ሚኒስትሩ የተለያዩ ጥያቄዎችን አቅርበዋል። ከነዚህ ጥያቄዎች መካከልም የሲዳማ ክልልነት ጥያቄ አንዱ ሲሆን ጠቅላይ ሚኒስትሩም ህገ መንግስታዊ ጥያቄ በህገ መንግስት እንጂ ይህ ህገ መንግስታዊ በሆነ መንገድ ሊመለስ እንደማይችል ነው የገለጹት። በህገ መንግስቱ መሰረት የሲዳማ ህዝብ ክልል ለመሆን እና ለመጠየቅ 100% የተሟላ መብት አለው። ይህንን ጉዳይ ማንም መጥቶ እናንተን ትክክል አይደለም መጠየቅ አትችሉም ይህ ህገ መንግስታዊ ነው ይላችሁ አይችልም። እንዳነሳችሁት ህገ መንግስትን ተንተርሳችሁ በህግ አግባብ የምታነሱት ጥያቄ ነው። መገንዘብ ያለባችሁ ነገር ጠቅላይ ሚኒስትሩ በየሄደበት 1000 ሰው ሰብስቦ ህገ መንግስታዊ ጥያቄ ሲጠየቅ እዛው ላይ ወስዳችኋል ደሞ ብሎ እንደሚወስድ ህገ መንግስቱ አይፈቅድም። ታውቃላችሁ ይሄን ህገ መንግስታዊ ጥያቄ ይህ ህገ መንግስታዊ በሆነ መንገድ ምላሽ እንዲያገኝ ማሰብ የለባችሁ። የኔን ስልጣን ልክ ማወቅ አለባችሁ። እኔ እንኳን ክልል የመወሰን ቀርቶ በህገ መንግስት የተሰጠኝን የራሴን ካቢኔ ማደራጀት እንኳን የማይገባኝ የሚመስለው ኃይል አለ። እንኳንስ ክልል መወሰን ቀርቶ እኔ አሁን መክራችሁ 27 ዓመት ኖራችሁ አንድ ዓመት ሁለት ዓመት ቆየ ስለማያስቸግራችሁ በሞቴ ባህል መሰረት ከላይ እስከታች ውይይት አድርጉበት። ውይይት ስታደርጉ ለምን ጠየቅን? እንዳሁኑ አይደለም። አሁን እንደመለሳችሁት አይነት መልስ ሳይሆን ለምን ክልል መሆን ፈለግን? ምን እናገኛለን? ምን እናጣለን? ክልል ቢመለስልንስ? አሁን መልካም አስተዳደር ችግር እያልን አሁን 27 ዓመት ቆዩ እያልን የኛ ልጆች ነገስ ማን ነው የሚያስተዳድረን ብላችሁ በዝርዝር ተወያዩ። ማያዳግም ነገር እንዲፈጠር ተወያይታችሁ አንድም ስትሆኑ ለመንግስት አቅርቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሌሎች የልማት ጥያቄዎችን በተመለከተ ለተነሱ ሀሳቦች ምላሽ መስጠት የሚቻለው ዴሞክራሲያዊና ሰላም ሲሰፍን ብቻ ነው ብለዋል። በጣም ጊዜ ያስፈልገኛል ለማጥናት፣ ለማንበብ፣ ለማወቅ፣ ከእናንተ ጋር ለመመካከር። ገና ሁለት ወሬ ነው። ለእኔስ ጊዜ አያስፈልገኝም? ውዝፍና ክምር አመታችሁ ጭናችሁብኝ እኔን ብታፈርሱኝ ምን ጥቅም አለ? በተኬደበት የሚነሳውን ጥያቄ ምላሽ ለመስጠት ዋስትና የሆነውን ዲሞክራሲ ማረጋገጥ ብቻ ነው የሚያስፈልገን። ለሱ ደግሞ በጣም ጊዜና ውይይት ያስፈልጋል።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ጥላውን ካሳ መቀጥታ መስመራችን ላይ ይገኛል። ጥላውን እንደምናምሽታል። ቀደም ሲል በዜናው ላይ እንደተገለጸው ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳና በወላይታ ሶዶ ከተለያዩ የህብረተሰብ ክፍሎች ጋር ውይይት አድርገው ነበር። ሰሞኑን ባለው ወቅታዊ ሁኔታ እስቲ ውይይቱ ምን ይመስል ነበር? አልጋነሽ አመሰግናለሁ። ያው በቀዳሚነት እንግዲህ ቀደም ብሎ የጠቅላይ ሚኒስትሩ የተደመጡ አስተያየቶችና ምላሾች ዋናውን ስፍራ ያዙ ናቸው። ነገር ግን ስለ ሐዋሳ ከተማና ስለ ወላይታ ሶዶ የእለቱ ሁኔታ ማንሳት ያስፈልጋል። ከትናንትና ወዲያ ጀምሮ መጠነኛ ለውጦች እየታዩ ትናንትናም እየተሻሻለ ዛሬ በተለይ ደግሞ ጥሩ ሁኔታ ነው የሁለቱም ከተሞች ላይ የሚታየው። እንግዲህ በርከት ያሉ ሐሳቦች በተለይ በሐዋሳም እንደዚህ በወላይታ ሶዶም ተነስተዋል። እንግዲህ እንዳጠቃላይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እነዚህ የሁለት ከተሞች ወይንም ደግሞ የሁለት ዞን ህዝቦች ጋር በሚገባ ውይይት አድርገዋል። ውይይቱ እንዴት ነበር? አጠቃላይ መንግስት እንዴት ተመለከተው የሚለውን ማብራሪያ እንዲሰጡኝ የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ እዚህ አጠገብ ይገኛሉ። የተወሰነ ቆይታ ከእሳቸው ጋር አደርጋለሁ። አቶ ፍጹም አመሰግናለሁ። እንደው እንዴት ነበር ማለት ይጃረ እስኪ ከሐዋሳውን እንነሳ። እሺ፣ አመሰግናለሁ። ያው እንደ ተከታተላችሁት ክቡር ጠቅላይ ሚኒስትሩ ትላንትና የህዝብ ተወካዮች ምክር ቤት ፊት ቀርበው ሪፖርት ካቀረቡና ለተነሱ ጥያቄዎች ምላሽ ከሰጡ በኋላ በቀጥታ ወደ ሐዋሳ ነበር ያቀኑት። ዛሬ ጠዋት ከሲዳማ ህዝብ ተወካዮች ጋራ በሐዋሳ ከተማ ተፈጥሮ ስለነበረው ግጭት፣ ደም መፋሰስ ምንሻው ምን እንደሆነ ውይይት ሲያደርጉ ውለዋል። ጠዋት ላይ የሲዳማ ህዝብ የዘመን መለወጫ በዓል ፍቼ ጨምበላላን በመከተል የተፈጠረውን ግጭት በተመለከተ ተወያዮቹ ሁኔታው እንዴት እንደተነሳ ምን እንደነበር በየራሳቸው በነበራቸው ግንዛቤ የተለያዩ ጉዳዮችን አንስተዋል። ከመልካም አስተዳደር ጋር በተያያዙ በየደረጃው በአመራር ውስጥ የሚታዩ ብልሽቶች ምን እንደነበሩም እንዲሁም ደግሞ እርስ በርስ መጠራጠርና ለግጭት ያበቃሉ ብለው የገመቷቸውን ጉዳዮች በስፋት አንስተዋል። ለዚህ እንደ መፍትሄ ብለው ካቀረቡት ውስጥም የሲዳማ ህዝብ ራሱን ችሎ ክልል ሊሰጠው ይገባል የሚልም ጭምር ያነሱበት ሁኔታ ነበር። ሌሎችን በርካታ ጉዳዮች በጠዋቱ ውሎ የተነሱበት ነበር። ክቡር ጠቅላይ ሚኒስትሩም ጉዳዩን በጥሞና ተከታትለው ምላሻቸውን የሰጡበት ሁኔታ አለ። ምላሻቸው በዋናነት ማናቸውም ጥያቄ በሰላማዊ መንገድ በውይይት ሊፈታ ሲገባው ለግጭት ማብቃቱ ተገቢ እንዳልሆነ፣ ለዚህ ያበቃው ደግሞ ጥላቻ እንደሆነ፣ ስለሆነም ለጥላቻ ቦታ መስጠት ተገቢ እንዳልሆነ፣ ይህን ጥፋት የፈጸመ እያንዳንዱ ተጣርቶ ተገቢውን ህጋዊ እርምጃ እንደሚወሰድ፣ ግን ከዛ በላይ ህዝብ በይቅርታ ልብ ውስጥ ሆኖ እንዲሁም ደግሞ ወገኑን በፍቅር አይን ተመልክቶ አይደለም በአንድ ክልል ህዝብ ውስጥ የሚኖርን ህዝብ ሐዋሳ የደቡብ ክልል የኢትዮጵያዊ መገለጫ ተብሎ ሲነገርለት የነበረ አንድነቱን ጠብቆ ውበቱን ጠብቆ የቆየ ህዝብ በዚህ መልክ እንደዚህ አይነት ግጭት፣ ደም መፋሰስ፣ ደም መቃባት ሲፈጠር ማየታቸው እጅግ ያሳዘናቸው መሆኑን፣ ስለዚህ ከዚህ ድርጊታቸው እንዲቆጠቡ ጭምር አሳስበዋል። እንዲሁም በቀጥታ ከሰዓት በኋላ ወደ ወላይታ ሶዶ በማምራት ወላይታ ሶዶም የነበረውን የወላይታ ህዝብ ተወካዮች ጋራ ውይይት አካሂደዋል። እዛም ይነሳ የነበረው ሐዋሳ ውስጥ የሚኖሩ ወላይታዎች ተገፍተዋል፣ ተገለዋል፣ ጉዳት ደርሶባቸዋል፣ ንብረታቸው ወድሟል፣ ስለዚህ የተፈጸመው ነገር አሳዝኖናል፣ ይህን አልነበረም የምንጠብቀው፣ በጣም በጣም ከፍቶናል በሚል እጅግ ጥልቅ በሆነ የሀዘን ስሜት ውስጥ ሆነው ነበር ሲገልጹ የነበረው። ስሜታዊ በመሆኑ ስሜት የተቀላቀለበት በብዛት ጥላቻ ነገሮች የተንጸባረቁበት ሰከን ባለ አእምሮ ሀሳባቸውን መግለጽ የተሳናቸው ተሳታፊዎች ሁሉ ተመልክተናል። ክቡር ጠቅላይ ሚኒስትሩም የነበረውን ድባብ ከተመለከቱ በኋላ በእያንዳንዱ በሚነሱ ጉዳዮች ላይ በእንደዚህ አይነት ስሜታዊ ሁኔታ ውስጥ ዝርዝር ውይይት አድርጎ መፍትሄ ማስቀመጥ አስቸጋሪ እንደሚሆን፣ ስለሆነም ሁሉም ወደ ህሊናው እንዲመለስ እያንዳንዱ
የሃይማኖት አባትም የሀገር ሽማግሌም አመራሩም በየደረጃ ያለው ህብረተሰብ ክፍልም በሰከነ መንፈስ ከጥላቻ በጸዳ መንገድ ህብረተሰቡን ሊያቀራርቡ የሚችሉ ሐሳቦችን ማንሳት ካልቻለ ሃይማኖተኛውም ፖለቲካ የሚሰብክ ከሆነ የሀገር ሽማግሌው መመረቅ ሲገባው ፍቅርን መስበክ ሲገባው ሚራገም ከሆነ ሌላውም የህብረተሰብ ክፍል በዘርና በጎሳ እየለየ ይህንን ብሔር ይህንን ጎሳ አሳየኝ የሚል ጥላቻ ውስጥ የሚገባ ከሆነ መደማመጥ የማይቻል ኢትዮጵያዊነታችንን እያጎላን እየመጣን ያለን አንድነታችንን የሚያጠለሽ ስለሆነ በዚህ ሁኔታ ተግባብቶ የተሟላ ነገር ማስቀመጥ አስቸጋሪ እንደሆነ ስለሆነም ሁሉም ወደ ህሊና መመለስ እንዳለበት ጥፋት ያጠፋ ለፍርድ እንደሚቀርብ ግን ደግሞ ከዛ በላይ ከጥፋት ልብ ተመልሶ በዋናነት ያሰመሩበት ለሲዳማ ህዝብም ሆነ ለወላይታ ህዝብ አንዱ ሌላውን እገሌ ነው ጥፋተኛ የሚለውን አቆሞ ሁለቱም ውስጥ ያለውን ጥፋተኛ የመኮንን የማጋለጥ ከድርጊቱ እንዲቆጠብ የመምከር ስራዎች ላይ ማተኮር እንዳለበት ሁሉም ብሔር ውስጥ ሁሉም ዜጋ ውስጥ ጥፋተኛ አለ ሁሉም ብሔር ውስጥ ሁሉም ዜጋ ውስጥ መልካም ነገር የሚያስብ አለ ስለዚህ ሁሉም በየራሱ የጎሳና የብሔር አጥር ውስጥ ተደብቆ የራሴ ጅብ ይብላኝ የሚል ሳይሆን የራሴም ጅብ ቢሆን የሌላው ጅብ ጅብ ስለሆነ በደለኛ ስለሆነ አጥፊ ስለሆነ እንዳጥፊነቱ ተለይቶ ተገቢውን ቅጣት የሚያገኝበት የሚኮነንበት ስለሆነም በጎሳና በብሔር አጥር ሳይሆን መታየት ያለብን በጥፋተኝነትና በሰላማዊነት መፈረጅ እንዳለበት እናም አንዱ ሌላውን ሙሉ ለሙሉ በደለኛ ያ ነው ብሎ ጣቱን ከመቀሰር ራስ ውስጥ ያለን ችግር ለይቶ እንዲያወጣ በጥብቅ አሳስቧል። በቀጣይም እንግዲህ ዝርዝር ጥላውን አመሰግናለሁ። ተመልካቾቻችን ጠቅላይ ሚኒስትር ዶክተር አብይ አህመድ ከሐዋሳና ከወላይታ ሶዶ ነዋሪዎች ጋር ያደረጉትን ውይይት ነገ ምሽት ይዘን እንደምንቀርብ ከወዲሁ ለመግለጽ እንወዳለን። ከቀጣዩ መልእክት በኋላ ተመልሰን እንገናኛለን። ሸብቦን ያዘው የጥላቻ እና የምቀኝነት አስተሳሰብ መገረዝ አለበት። አደገኛ በሽታ ነው። እኛም ተቸግረን ችግር የምናወርስ ትውልድ መሆን የለብን። ቢያንስ ልጆቻችን ደህነትን የሚዋጉበት መንገድ ደህነትን የሚሻገሩበት አቅጣጫ አስይዘን ጸብ ካላወረስናቸው ተባብረው ሊለሙ ይችላሉ። አለማልማታችን ብቻ ሳይሆን ጸብ ማውረሳችን ጥላቻ ማውረሳችን ግን በቀጣይነት መጋደል እንዲኖር ያደርጋል። የሚያሳዝነው ደግሞ ጸብና ግጭት የምናወርስ መሆናችን ሳይንስ በዛው ልክ ደግሞ መውለዳችን ደግሞ ይገርማል። ምን ወልድ ከሆነ ምን በዛና ምን ባዛ ከሆነ ለምን ፈጥረው ትውልድ ኃላፊነት መውሰድ አለብኝ ማለት ይጠበቅብን ነበር። ደህነት ለመዋጋት ማንተባበር ለርቅ ማንተባበር ሰው ሲፈታ አይናችንም ይቀላ። ይሄ ነገር አደገኛ መሆኑን መገንዘብ ያስፈልጋል። ጥሩ አይደለም፣ ለኢትዮጵያ አይጠቅማትም። የሚያስፈልገንኛ እርቅ ነው፣ ይቅርታ ነው፣ ሰላም ነው። ኢትዮጵያ ለኢትዮጵያውያን በቂ ሀገር ናት፣ በቂ ናት በሁሉ ነገር። ወደ ዜናዎች ተመልሰናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ህዝብን በተመለከተ አሁን የተፈጠረ ያለው ብዥታ መጥራት እንደሚገባውና የክልሉን ህዝብ ከስርዓቱ የተለየ ተጠቃሚ እንደሆነ በማድረግ የሚናፈሱ የጥላቻ ወሬዎችን መክታት እንደሚገባ ገልጿል። በክልሉ ከፍተኛ የመሰረተ ልማትና የመልካም አስተዳደር እጦት ያለበት እንደሆነ በመጥቀስም ተመስገን ሽፈራው ዝርዝር አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት በህዝብ ተወካዮች ምክር ቤት ልዩ ስብሰባ ላይ ለህዝብ እንደራሴዎቹ በወቅታዊ ጉዳዮች ዙሪያ ገለጻና ማብራሪያ በሰጡበት ወቅት በአጽንኦት ካነሷቸው ነጥቦች መካከል ስለ አብሮ መኖር ሀገራዊ ሴትና ስለ መደመር አቡንታዊ ጥቅም በስፋት አብራርቷል። ጠቅላይ ሚኒስትሩ በንግግራቸው የትግራይ ህዝብን በተመለከተ ያለው ብዥታ መጥራት እንዳለበትና ህዝብና የፖለቲካ ድርጅትን ነጣጥሎ መመልከት እንደሚገባ አስረድተዋል። ለነጻነትና ለዲሞክራሲ የትግራይ ህዝብ ከማንም በላይ ዋጋ የከፈለ ህዝብ ነው ያሉት ጠቅላይ ሚኒስትሩ አሁንም ድረስ ግን የክልሉ ህዝብ የመልካም አስተዳደር ችግርና የመሰረተ ልማት ጥያቄው ያልተመለሰለት ህዝብ ነው ብለዋል። የስርዓቱ የተለየ ተጠቃሚ እንደሆነ የሚናፈሰው ወሬም ከእውነታው ያፈነገጠ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። የትግራይ ህዝብ ዴሞክራሲ ይመጣል፣ ሰላም ይመጣል፣ ልማት ይመጣል ብሎ ከማንም በላይ ልጆቹን ገብሯል። አሁን ዛሬ መልካም አስተዳደር ከፍተኛ ችግር ያለው ትግራይ ክልል ውስጥ ነው። የትግራይ ክልል የተለየ ነገር ያገኘ ይመስለን፣ ዲሞክራሲ ያለው ይመስለን፣ የተጠቀመ ይመስለን፣ በተለይ ደቡብ፣ ኦሮሚያ፣ አማራ አካባቢ ያለን ሰዎች እባካችሁን፣ የትግራይ ህዝብ አሁንም ውሃ ለመጠጣት ይቸገራል። አሁንም ያገኘው አንዳች ትርፍ የለም። የትግራይ ህዝብ የተለየ ተጠቃሚ እንደሆነ በማስመሰል የፖለቲካ ትርፍ ለማግኘት በሚጥሩ አካላት በመነሳሳትም በስመ ትግራይ ሌላ አካባቢ የሚኖሩ ግለሰቦችን መጉዳት ተገቢ ያለመሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጿል። ሮንግ በሆነ መንገድ ጥቂት ሰዎች ተሳስተው ሲያሳስቱን ወለጋ ጫፍ ያለ ጋዝ ነጋዴም ጭምር በስመ ትግራይ መቅጣት ተገቢ አይደለም። ምንም የሚያውቀው ነገር የለም፣ ያገኘው ነገርም የለም። ይሄ የምለውን ነገር የማያምን ሰው በፈለገው መንገድ ትግራይ ገጠር ሄዶ ማየት ይችላል። የምናገረው እውነት ነው። ጥቂቶች በስሙ ነግደው ይሆናል እንጂ የትግራይ ህዝብ የተለየ ነገር ያገኘው ነገር የለም። በክልሉ ህዝብ ስም የተወሰኑ ግለሰቦች የራሳቸውን ጥቅም ያካበቱበት እንጂ ከስርዓቱ የተለየ ተጠቃሚ የሆነ ህዝብ አይደለም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የተሳሳተ አካሄድ በማረም በየአካባቢያችን ያሉ የተለያየ ብሔር ያላቸውን ዜጎች በመጠበቅ ኢትዮጵያዊነታችንን እናጉልብት ሲሉ ጥሪ አቅርቧል። ስርዓቱ በፈጠረው ክፍተት ህዝብን ተጠያቂ ማድረግና መጠላላት አይበጀንም ሲሉም ሀሳባቸውን አስረግጠዋል። ይህን ታሳቢ አድርጎ በየዞኑ በየወረዳው የሚገኙ የትግራይ ተወላጆች የአማራ ተወላጆች አካባቢያችን ሲኖሩ ወይም ቫይስ ፈርሳ ሲኖር ጥበቃ ማድረግ ኢትዮጵያዊ ባህል መሆኑን ማወቅ አለብን። ያብዬ ወደምዬ የሚባል ነገር አይሰራም። ሚስተር ኤክስ ተጠፋ ብለን የማያውቁ ሰዎችም ጭምር በዛ ወንጀል ሀሳብ በጥላቻ በቂ ማየት ለኢትዮጵያ አይበጅም። የፖለቲካ ተቃዋሚ ፓርቲዎች ቲፒኤልኤፍ ማለት የትግራይ ህዝብ ማለት አይደለም። የትግራይን ህዝብ ማወቅ መረዳት ከፈለጋችሁ በአካል ሄዳችሁ ማየት ትችላላችሁ። መታገዝ መደገፍ የሚገባው ህዝብ እንጂ ተደምሮ እንደ ጠላት የሚታይ ህዝብ አይደለም፣ ድሃ ነው። ይህ አፕሮች አሁን የምናስበውን እርቅ፣ አሁን የምናስበውን ሰላም፣ አሁን የምናስበውን ፍቅርና እድገት አያመጣም። ጥፋት እንኳ ቢኖር ይቅርታ ይሻላል። በመካከላችን እየተፈጠረ ያለውን የጥላቻና የመከፋፈል አባዜን በማጥፋት በመደመር ለሀገራችን እድገት እንስራ ሲሉም ጠቅላይ ሚኒስትሩ ጥሪ አቅርበዋል። ህዝብ ከህዝብ ጋር ችግር የለውም። ህዝብ ችግር እንዳለው አስመስለው የሚሰሩ ኃይሎች በውስጥም በውጭም ያሉ፣ ከዚህ ጉዳይ መቆጠብ በጣም አስፈላጊ ነው። በዚህ የሚገኝ ትርፍ ስለሌለ ትርፍ የለውም። የኪሳራ ፖለቲካ ሀሳብ ስለሆነ ከዚህ ወጥተው ህዝብን የሚደምር ይቅርታን የሚያስተምር ፍቅርን የሚያስተምር አብሮ መስራትን የሚያስተምር ሀሳብ መያዝ ይበልጥ ይጠቅማል። ተመልካቾቻችን የጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ያደረጉትን የፓርላማ ንግግር በተመለከተ ከመቀለ ከባህር ዳርና ከድሬዳዋ ያገኘናቸው የህዝብ አስተያየቶች እንደሚከተለው ተዘጋጅተዋል። እስካሁን የጠቅላይ ሚኒስትሩ ሀሳብ በትክክል ሀሳባቸውን በተግባር ላይ ያዋሉ ከሆነ የሚያውሉ ከሆነ እኔ በጣም ተመችቶኛል። የአልጀርስ ስምምነት አሁን አይደለም ያለቀው። የአልጀርስ ስምምነት ገና አልጀርስ ሄደው ተስማምተው ወደ ምክር ቤት መጥቶ ምክር ቤትም አጽድቆት ያኔ ነው ያለቀው። እንግዲህ ጠቅላይ ሚኒስትራችን ትላንት ያቀረቡት
ለተወካዮች ምክር ቤት ያቀረቡት ሪፖርትና ከአዋለቹ የቀረበላቸው ጥያቄ በዝርዝር ማታ ተከታትየዋለሁ። እኔ ከዚህ በፊት የነበረ እምነትና አሁን ደግሞ ከገለጻው በኋላ ያለኝ ሐሳብ ትንሽ ግልጽ የሆነ ነው ማለት ከነበረው በጀታ አሁን ግልጽ ከትላንቱ በከተሰጠው ማብራሪያ አንጻር ሲታይ ግልጽነት ያለው ከሀገራችንም አሁን መተከተለው የኢንዱስትሪ መር ኢኮኖሚ ሀገራችን ለማሳደግ ሀገራችን ከዓለም አቀፍ ጋር ለይኖራት የሚችለው ግንኙነት በተለይም እነዚህ የልማት ድርጅቶች ወደ ግሉ በተወሰነ ፐርሰንት ወደ ግሉ ሺፍት በማድረግ እና ሀገሪቱም ለወደፊቱ ሚኖራት የምንዛሪ የውጭ ምንዛሪ ሁኔታም ለማሳደግ አንጠቀመታው የጎላ ነው ብየንማም ነው። አዎ እኔ አሁን በቃ የሳቸው ንግግር በጣም ልቤን የነካው ነገር ምንድነው አንድነውን በቃ ይቅርታ ልብ ይኖረን ይሄ አንድነት እኛ ምንድነው በአንድነቱ አብረን መጠንከር አለብን በቃ እኛም የራሳችን ይቅርታ ልብ ሊኖረን ይገባል በቃ እኔ ከራሴ ጀምሮ ማንኛችንም ሁላችንም በቃ የሳቸው ድጋፍ እንትን ማለት አለብን መደገፍ አለብን በምንችለው ሁሉ ማረግ አለብን የተባልነው እንትን ማለት አለብን ይሄ ጥላቻን ሌሎች ነገሮች የሚዘሩ ነገሮችን እሱ በሱ ሳይሆን አሁን ከሳቸው የተማረ ሁሉ ነገር በሰላም ነው ሁሉ ነገር በፍቅር ነው ፍቅር ያሸንፋል መጨረሻ እኔ የተረዳሁት አሁን ከሳቸው ንግግር አንደኛ ዶክተር አብይ ማለት በሰላምና በድርድር በመደመር በመተማመን የሚያምን ሰው ነው እና አንደኛ ደግሞ የወቅቱ ሰው ነው የዘመኑ ሰው ነው እንደዛ አይነት ሰው ነው የሚያስፈልገው ስለዚህ አሁን ዶክተር አብይ ትላንት ባስቀመጡት ሰሞኑን ባየናቸው ነገር ላይ የሳቸውን ፈለግ መከተል አለበት አሁን ያለው አመራር ህዝብ ነው የወከላቸው ለህዝብ ነው የሚሰሩት የሚሰሩት ከህዝብ ያገኙት ነገር ነው እሳቸውን ስንደግፋቸው ሐሳብ ለሳቸውኛ ስናመጣ ትላንት ሲናገሩ ነበር አንዱ ከተናገሩበት ነገር ምንድነው ህዝብ ነው የወከለ ህዝብ የሚያመጣውን ሐሳብ አቅጣጫዎችን እናሳያለን ህዝብ ደግሞ የሚወስነው እናደርጋለን ተፈጻሚ እናደርጋለን ያለው ሁነት ነው። በህገ መንግስቱ ለታራሚዎች የተሰጡ መብቶችን በማስከበሩ ረገድ ማረሚያ ቤቶችና የፖሊስ አካላት ያሉባቸውን ክፍተቶች ሊያርሙ እንደሚገባ የሰብአዊ መብት ምሁራን አስታወቁ። ኮሚሽኑ ከኦሮሚያ ክልል ማረሚያ ቤቶች ከፖሊስና ከሚሊሻ ተቋማት ለተውጣጡ የስራ ኃላፊዎች ህገ መንግስታዊ የታራሚዎች አያያዝን በተመለከተ በአዳማ ስልጠና እየሰጠ ይገኛል። መቅደስ ጥላው የወንጀል ህግን ተላልፈዋል በሚል የተጠረጠሩ አሊያም ጥፋተኝነታቸው የተረጋገጠ ግለሰቦች ምንም እንኳን ጥፋተኛ ቢሆኑም በሰውነታቸው ሊጠበቁላቸው የሚገቡ መብቶችን የሀገሪቱ ህገ መንግስትም ሆነ ሀገሪቱ የተቀበለቻቸው ዓለም አቀፍ ድንጋጌዎች ያስገድዳሉ። በሀገሪቱ የሰብአዊ መብት ኮሚሽን በየጊዜው በሚያካሂዳቸው ግምገማዎች በኢትዮጵያ ከፌደራል ማረሚያ ቤቶች እስከ ወረዳ ማረሚያ ቤቶች በርካታ የሰብአዊ መብት ጥሰቶች ይፈጸማሉ። ለዚህ ደግሞ ከአገልጋይነት ስሜት መጓደል ባሻገር በህገ መንግስቱና በሰብአዊ መብቶች አያያዝ ላይ የህግ አስፈጻሚው አካል ያለው ዕውቀት አነስተኛ መሆን እንደ አንድ ምክንያት ይጠቀሳል። የፌደራል ህገ መንግስት አሁን ባለንበት ሁኔታ በጣም ዘመናዊ በጣም የተሻለ ህገ መንግስት ተብሎ የሚወሰድ ነው። ከሌሎች አገራት ህገ መንግስት ጋርም ተነጻጽሮ በጣም የተሻለ ህገ መንግስት ነው። በህግ አሰራር ላይ ክፍተት የለበትም። የኛ ክፍተት ያመለካከትና እዛ ህግ ላይ ያሉትን ነገሮች መሬት አስረግጦ ስራ ላይ ማዋል ችግር ነው። ከግንዛቤ ጋር ተያይዞ የሚነሱ ችግሮችን ለመቅረፍ በሚል የሰብአዊ መብት ኮሚሽን ከኦሮሚያ ክልል ማረሚያ ቤቶች ከፖሊስና ከሚሊሻ ተቋማት ለተውጣጡ የስራ ኃላፊዎች ህገ መንግስታዊ የታራሚዎች አያያዝን የተመለከተ ስልጠና በአዳማ እየሰጠ ይገኛል። የስልጠናው ተሳታፊዎች ከህገ መንግስታዊ የውቀት ችግሮች ባሻገር የአስፈጻሚው አካል የአገልጋይነት ስሜት መጓደል አንድ ችግር መሆኑን ይጋራሉ። ማረም አንዱ የማረሚያ ቤቱ ስራ ነው። ሁለተኛ ደግሞ ሰብአዊ መብት አያያዝ ነው። ሶስተኛ ጥበቃው ነው። ለዚህኛው ትኩረት ሰጥቶ ለማረም የሚጎላቸው ነገሮች ምንድን ነው? አንደኛ ከአመለካከት፣ ሁለተኛ በስልጠና የማሙላት፣ ሶስተኛ ደግሞ ህገ መንግስትንና ህጎችን አገሪቱ የተፈረመባቸው ውሎችን ስራ ላይ ለማዋል የሚጎላቸው ምንድን ነው የሚል የምነሳ ችግሮች ከአስተዳደሩ ብቻ ሳይሆን ፖሊሶች የኛውን ስልጠና ይገባሉ በየቦታ ብን ስልጠናው ችግሩን ይፈታል የሚል የረሳነውን ነገር ያስታውሰናል የሚል አመለካከት አለኝ። ነገር ግን እኛ እዚህ ቦታ ብንሆን
ምንድን ነው እኛ እዚህ ቦታ ራሳችንን አርገን ብንሆን ምን ምን ማግኘት እንፈልጋለን የሚለውን ነገር ብንረዳ ለኔ መልካም ነው ብዬ አስባለሁ። በማረሚያ ቤት አካባቢም በፖሊስ ተቋማት አካባቢምና እንዲሁም በአስፈጻሚ አካላት በኩል የሚታዩ ብዙ ጉድለቶች ኖራሉና ምናልባት መንስኤዎቹ ትኩረት ካለመስጠትና ከግንዛቤ አንጻር የሚነሱ ችግሮች እንደሆኑ ነው በራሴ በኩል ተገንዝቤያለሁ። በአዳማ እየተሰጠ በሚገኘው የግንዛቤ ማስጨበጫ ስልጠና ማረሚያ ቤቶች የታራሚዎችን ከፍርድ በፊት ንጹህ ተደርጎ የመገመት በዋስ የመፈታት በራስ ላይ በማስረጃነት ሊቀርብ የሚችልን ቃል እንዲሰጥ ያለመገደድ በዘመዶቻቸውና በሌሎች ግለሰቦች የመጎብኘት እንዲሁም የተፋጠነ ፍትህን የማግኘት መብትን አክብረው ሊሰሩ እንደሚገባ የሰብአዊ መብት ኮሚሽን አሳስቧል። በማረሚያ ቤቶች ውስጥ ሁሉም ሰው በሕግ ፊት እኩል ነው የሚለውን መርህ በመከተል ያለ አድሎ ሊሰሩ ይገባልም ብሏል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር በቀጥታ የስልክ መስመራችን ላይ ይገኛሉ። ዶክተር እንደምን አምሽተዋል? እስቲ የሰብአዊ መብት ጥሰት በክልሎችም ሆነ በፌዴራል ማረሚያ ቤቶች መፈጸሙን የእናንተ ሪፖርትም ያመላክታል። እኛም ከሰሞኑ ሽፋን የሰጠነው ነበር በዜና ሰዓታችንና ከዚሁ ጋር ተያይዞ ኮሚሽኑ ለህግ አስከባሪዎችና ለጸጥታ አካላት አዳማ ላይ ስልጠና መስጠት ጀምሯል። እስቲ የስልጠናው ዓላማ ምንድን ነው ማለት እንችላለን? አመሰግናለሁ። ስልጠና መስጠት የጀመርነው አሁን አዳማ ብቻ አይደለም፣ ደቡብ ላይ ወላይታ ላይ ስንሰጥ ሰንብተናል። ከዛም ደብረ ማርቆስ ላይ ቀጥለን ስልጠና እየሰጠን ነው ከርመን። አሁን ደግሞ አዳማ ላይ እየሰጠን ያለ ነው። የዚህ ስልጠና ዋና ዓላማ የታራሚዎች ሰብአዊ መብት አያያዝ ተገቢው ትኩረት አግኝቶ እንዲሰራበት ከፖሊስ አካላት ጋርም በጣቢያ ላይ የሚያዙ ሰዎች ሰብአዊ መብታቸውን ከጊዜ ወደ ጊዜ እንዲሻሻል ለማሳሰብ ይሄንን በ2009 ዓመተ ምህረት ሰኔ ወር ላይ ከሁሉም ከ9 ክልሎችና ከሁለቱም ከተማ አስተዳደር ተወካዮች ጋር ሰፊ ውይይት አድርገናል። ሶ የታራሚዎችም በጣቢያም የሚቆዩ ተጠርጣሪዎችም መብት ለማክበርና ለማስከበር ህጎችንም ደግሞ ተግባራዊ እንዲደረጉ ጥፋት ጥሰት እንዲታረም ለማድረግ ያለመ ወርክሾፕ ወይ ደግሞ አውደ ጥናት ነው። ዶክተር እንደው የሰብአዊ መብት ጥሰት የሚፈጸመው ህግን ካለማወቅ ነው ማለት እንችላለን ወይስ የእናንተ ሪፖርትስ ምንድን ነው የሚያመለክተው? ሪፖርታችን ህግ አለማወቅ ብቻም አይደለም፣ ህግም እያወቁ የሚጥሱ አካላት በሪፖርታችን ያኔ በ2009 ዓመተ ምህረት ግልጽ አድርገናል። ተጠያቂነትንና የህግ የበላይነትን አለመተግበርም አንዱ ሌላው ሊጠቀስ የሚገባው ነጥብ እንደሆነም ከባለድርሻ አካላት ጋር አምናም ዘንድሮም ሰፊ ውይይት እያደረግንበት ነው ያለ ነው። ዶክተር ለሰጡን ማብራሪያ በተመልካች ስም አመሰግናለሁ። ወደ ቀጣዩ ዜና አልፋለሁ። የብሔራዊ መረጃና ደህንነት አገልግሎት ተቋም ሰራተኞች ከፖለቲካ ወገንተኝነት ነጻ ሆነው የሀገሪቱን ደህንነት እንዲጠብቁ በትኩረት እንደሚሰራ የተቋሙ ዋና ዳይሬክተር ጀነራል አደም መሐመድ ተናገሩ። የብሔራዊ መረጃና ደህንነት አገልግሎት አዳዲስ አመራሮች ከሌሎች ሰራተኞች ጋር ትውውቅ አድርጓል። ተስፋዬ ለሚሳ። የብሔራዊ መረጃና ደህንነት አገልግሎት የህገ መንግስቱን ደህንነት አደጋ ላይ የሚጠሉ ማንኛውንም የደህንነት አደጋዎችን ቀድሞ የሚያውቅና አደጋው እንዳይከሰት በማድረግ ህዝብና ሀገርን እንዲጠብቅ ግዳጅ የተሰጠው ተቋም ነው። ተቋሙ በቅርቡ አዳዲስ አመራሮች የተቀላቀሉበት በመሆኑ አመራሮቹ ከሌሎች የተቋሙ ሰራተኞች ጋር ለመተዋወቅ መድረክ ተዘጋጅቷል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጄኔራል አደም መሐመድ የተቋሙ ሰራተኞች ከፖለቲካ ወገንተኝነት በጸዳ መልኩ የሀገሪቱን ደህንነት እንዲጠብቁ ይሰራል ብለዋል። እዚህ የሚሰራ ሰራተኛ አመራር ከምንም አይነት የፖለቲካ ፓርቲ መውጣት አለበት። አስተሳሰብ ነጻ መሆን እንደ ማንኛውም ኢትዮጵያዊ የግሉ አስተሳሰብ ሊኖረው ይችላል። በምንም ተአምር ቢሆን የፖለቲካ አባል ፓርቲ ሆነ ግን ሁለት ስራ ልትሰራ ትችል ሰው የአስተሳሰብ ለውጥም ሽፍት ማምጣት የሚያስፈልገናል ማለት ነው። የሙያ ብቃቱን በከፍተኛ ደረጃ ስራ የሚጠይቀውን መላበስ ያስፈልጋል። ሁሉንም እኩል ለማገልገል የኢንቴግሪቲ ጉዳይ ያስፈልጋል። ህዝባዊ የሆኑ አስተሳሰቦች፣ አመለካከቶች፣ እነዚህ ነገሮች ሁሉ በስፋት የምንወያይባቸው እየተሰሩም የመጡ ጥንካሬዎቹን አቅበን ጉድለቶቹ ደግሞ ፈጥነን ህዝቡ በሚጠብቀው ደረጃ ህዝባችን በሚጠብቀን ደረጃ ይሄ ተቋም መሆን በሚገባው ደረጃ ወደ ስራ ውስጥ ቶሎ ፈጥነን ለመግባትም
ነው እየሰራን ያለው ነው ማለት የመድረኩ አላማ ተቋሙ በከተለ ለሚያከናውናቸው ተግባራት በሰራተኞች መካከል ግልጸኝነትን ለመፍጠር ነው ብለዋል ዋና ዳይሬክተሩ ጄነራል አደም መሐመድ ተቋማችን ህገ መንግስቱና ህገ መንግስታዊ ስርዓቱን ከመገልገልና ከመጠበቅ አኳያ የተጣለበትን ተልእኮ ሊወጣ ብቃት ያለው ተቋም ሆኖ እንዲቀጥል ይፈልጋል ከዚህ አንጻር ደግሞ ሪፎርም እንዲደረግ ክሊር የሆነ አቅጣጫ ተሰጥቶ ወደ ስራ የገባንበት ሁኔታ ስላለ ስለዚህ በብቃት ስራውን ለመወጣትም ከዚህ ጋር ተያይዞ የተቀመጡ ዳይሬክሽኖችን በስፋት ከአባላት ጋር ለመወያየት ነው እዚህ የተገኘነው ማለት ነው።